የፌዴራል ፖሊስ ኮሚሽን በሕግ የተሰጠውን ተልእኮ በመወጣት የዜጎችን ደህንነት በማረጋገጥ የሀገሪቱ ሀብቶች የሆኑትን መሠረተ ልማቶችና ዓለም አቀፍ ዲፕሎማቶችን ደህንነት የማረጋገጥ ተግባር በብቃት እየተወጣ ይገኛል። በመላ ሀገሪቱ ተሰማርቶ የሚገኘው የኮሚሽኑ አባል ስራውን በብቃት እንዲወጣ ሕግ እንዲያስከብር የመረጃ ልውውጥ መኖሩ አስፈላጊ ይሆናል። ኮሚሽኑ በአንድ ማዕከል መረጃዎች እንዲመጡ በማድረግና ዜጎች በየአካባቢያቸው ችግር ቢገጥማቸው በነፃ ጥሪ በመደወል መረጃ የሚሰጡበትን አሰራር ዘርግቶ 24 ሰዓት አገልግሎት እየሰጠ ይገኛል። በየትኛውም አቅጣጫ ለሚመጣ የመረጃ ስራዎች ለሚደርሰን ፈጣን የሆነ ምላሽ እየሰጠን ያለ ነው። ጥሩ ስራ እየሰራን ነው። 24 ሰዓት የአንድ ሰከንድ ረፍት የለውም። ለአንድ ሰዓትም ለአንድ ሰከንድ ማይዘጋ 24 ሰዓት አገልግሎት ነው የሚሰጠው። ጸጥታን በተመለከተ በየትኛውም አቅጣጫው ስልካችን ያገኘ ሰው ይደውላል። ስልካችን የማያውቅ የለም። በነገራችን ላይ አዲስ አበባ ላይ ከአዲስ አበባም አልፎ ወደ ክፍለ ሀገርም ያሉትን ወቅታዊ ሁከቶች ምናምን ሲፈጠሩ የድረሱልኝ ጥሪ ይመጣል። እኛ ደግሞ ተቀብለን ለሚመለከተው አካል እኛ የድረሱልኝ ጥሪ ሲመጣ የሚመለከተው አካልን እናሳውቃለን። በዛ ሂደት እነሱ የሚፈቱበት ሁኔታ አለ። መረጃዎች አጠቃላይ በሀገር አቀፍ ደረጃ የሚሰሩ ናቸው። ከሁሉም የህብረተሰብ ክፍል በስልክ እየደወለ ከዚህ ቦታ እንደዚህ አይነት ወንጀል አለ፣ ከዚህ ቦታ እንደዚህ አይነት ሊሰራ የታሰበ ነገር አለ በሚል መረጃዎችን ቀድሞ በመስጠት እኛም አጠቃላይ ከወንጀል መከላከል አባሎችም ከሌሎች የጸጥታ አካላትም ከመከላከያም ጭምር በጋራ በመሆን እነዛን ነገሮች በቦታው ድረስ ሰው ልከን የምናጣራበትና የመረጃውን ትክክለኛነት ካረጋገጥን በኋላ ለዛ ነገር አስፈላጊውን ስራ የምንሰራበት ሁኔታ ነው ያለው። አገር አቀፍ መረጃ ነው የምናከናወን። እነዚህ አገር አቀፍ መረጃዎች በ9ኙ ክልልና በ2ቱም መስተዳድሮች ነው መረጃ የምናከናውናቸው። አጠቃላይ የጸጥታ ሁኔታ መረጃ ማለት ነው። በሰዓት በ2 ከፍለን ነው እየሰራን ያለን። አንደኛ አዲስ አበባና አዲስ አበባ ዙሪያ መረጃ የሚቆጣጠሩ በስልክም በአጭር ርቀት ሬዲዮ በ2ቱም መረጃዎችን ይሰበስባለን። ሁለተኛ ክልሎች በ9ኙ ክልል በሁሉም እስከ ጫፍ ቦርደርም ሳይቀር መረጃ 24 ሰዓት መረጃዎችን የሚሰበስቡ በ2 ክፍለን ነው መረጃዎችን እየሰበሰብን ያለን። የመረጃ መቀበያ ማዕከል በመኖሩ ዜጎች የከፋ ጉዳት ሳይደርስባቸው ሊፈጸሙ የታቀዱ ወንጀሎችን ሳይፈጸሙ ማክሸፍና ፈጣን ምላሽ በመስጠት ወንጀልን አስቀድሞ በመከላከል ሚና ይጎላል። ያለ መረጃ ፖሊሳችን ስራውን ሊያከናውን አይችልም። መረጃዎች ወቅታዊ ሁኔታ ማወቅ አንችልም። ያለው ሁኔታ አገራዊ ሁኔታ ምንድን ነው፣ ያለ የጸጥታ ሁኔታ የሚል መረጃ ካልሰበሰብ ማወቅ አይቻልም። ውጤታማ ስራ መረጃ በእጅ ላይ ከሌለ መረጃ ካልሰበሰብክ ውጤታማ ስራዎች በተለይ ኦፕሬሽን ስራዎች ላይ መስራት አይቻልም። የተለያዩ ወንጀሎች የወንጀሉ አይነት ወይም ደግሞ የወንጀሉ ስፋት ወይም የጠላት ኃይል መረጃ ካልሰበሰብክ ማወቅ አይቻልም። ስለዚህ መረጃ ለፌዴራል ፖሊስ ዋነኛ ስራችን እንደ ኮር ተብሎ የሚወሰድ የማታ የንግድ ኤሪያዎች ካሉ ቅኝት እናደርጋለን። ሰው የሚበዛበት ቀንም ሆነ ማታ የእኛ ሰራዊት በሚንቀሳቀስበት በየትኛውም አቅጣጫ ከጠዋት 12 ሰዓት እስከ ነገ ጠዋት 12 ሰዓት 24 ሰዓት ሙሉ እንቅስቃሴ አለ። በዛ እንቅስቃሴ ዙሪያ አጠቃላይ እኛ ኮንትሮል እናደርጋለን። የሚደርሰን መረጃ ካለች እዛ ቀጠና ላይ የተመደበውን ስለምናውቅ እዚህ ቦታ ላይ ድና ቶሎ ቼክ አድርግልን ወይም ግለሰቦች ከጠቆሙን ግለሰቦችን አገናኝተን ያለውን ነገር እንዲፈቱላቸው የማድረግ ሂደቶችን ነው እየሰራን የምንመጣው። ጠቋሚዎቻችን፣ መረጃ ሰጪዎቻችን፣ የመረጃ ምንጮች በቦታቸው ላይ ሆነው የድረሱልን ጥሪ ያሰማሉ። ይህን የድረሱልን ጥሪ ተከትለን ሁኔታዎችን በማጣራት ወንጀሉ ከመፈጸሙ በፊት አስቀድመን አባሎችን የጸጥታ ኃይሎችን ልከን
ከሚመለከተው የበላይ አካልም በተነጋግረን መፍትሄ የምናሰጥበት ሁኔታ ነው ያለው። በተቋሙ ነጻ ጥሪ መቀበያ 987 በመደወል ጥቆማ የሚያቀርቡ፣ ህገወጥ ተግባራት ሲፈጸሙ መረጃ የሚሰጡ ያሉ ቢሆኑም በአብዛኛው ጊዜ ያለ አግባብ የሚደውሉና የሚሳደቡ፣ ለታለመለት ዓላማ እንዳይውል መስመሩን የሚያጨናንቁ ቀላል የሚባሉ አይደሉም። ሁለት መስመር ስልክ አለን እና አንድ ደግሞ 987 987 ተጠቃሚ አለን። በጣም ከተጠቃሚ በላይ ደግሞ ጥቅሙን ሳያውቁ የሚያውኩን ደግሞ በዛው ልክ አሉ። ሞባይል ካርድ ሞላልኝ፣ የሆነ ስድብ ነክ ነገሮች ምናምን፣ ያው እኛ እነሱ ጥቅሙ አልገባቸውም። እኛ ግን ለህዝብ ነፃ መስመር መንግስት ተቋማችን መስመሩን ያስገባው ህዝቡ በተቸገረ ሰዓት ላይ በየትኛውም በምንም ሰዓት ላይ ቢደውል የድረሱልኝ ጥሪ ለመድረስ የተቋቋመ ስልክ ነው። ያን ስልክ የማይጠቀሙበትን ለማስረዳት እንሞክራለን። ለመረጃ የምንጠቀምባቸው መሳሪያዎች ላይ ብዙ የሚሳደብ አልዋልታ የሚውል ራስ ቢዚ የሚያደርገን ሰው የለም። በጣም ደስ የሚልህ ከክልሎች ከህብረተሰቡ የሚመጣ መረጃ እስካሁን በውሸትም በስህተት ዝም ብለው በሆነ መንገድም መረጃ መጥቶ አያውቅም። ፋክት የሆነ መረጃ፣ ትክክለኛ የሆነ መረጃ ነው የሚሰጡን። ትንሽ የሚያስቸግረን አዲስ አበባ ዙሪያ ለነፃ አገልግሎት ስልክ 987 የምንጠቀምባት ስልክ እዛ ላይ ነው በብዛት። አንደኛ ቢዚ ያደርጉታል ስልኩ፣ ሁለተኛ የማይፈለገው ምንም የማይፈለግ የጸጥታ ኃይሉ ለህዝብ ለተቋም ህዝባችን በሰላም እንዲውል በሰላም እንዲሰራ ምንም አይነት ስጋት እንዳይኖረው 24 ሰዓት ከፈለገ ማምረት የሚችልበት፣ ምክንያቱም ስጋት ካለ ልማት ላይ መንቀሳቀስ ስለማይችል ማልማት ስለማይችል በነፃነት መንቀሳቀስ ስለማይችል ይህንን ድርጊት ለመግታት ነው መረጃዎችን እኛ እየሰበሰብን ያለን። ስለዚህ አንዳንድ ጥቂት የሚባሉ ሰዎች ይህንን የማይረዱ በተለይ የጸጥታ ችግር ሲኖር ስልኩን በመያዝ ቢዚ የሚያደርጉበት የነፃም ስለሆነ ይመስለኛል እንደዚህ አይነት ችግሮች ላይ የቆየ ችግር ስቲል ነው እስካሁን ልንፈታው ያንቻል ችግሮች አሉ። ይህ ፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ መረጃ ማዕከል የሚመጡ ጥቆማዎችን በማጣራት ፈጣን ምላሽ በመስጠት ከሌሎች ተቋማት ጋር በትብብር እየሰራ ይገኛል። ከክልሎች ፖሊስ ኮሚሽነሮች፣ ከአዲስ አበባ ፖሊስ ኮሚሽነሮች ሲመጡ ከህዝቡ ሲመጣ ሁለት አይነት እንትን ነው የሚሰጠው። አንደኛ በአለቆቻችን ከበላይ አለቆቻችን ጋር መነጋገር የሚያስፈልገው ካለ በፍጥነት በስልክ በጽሁፍ በምናም ቼን ሳይጠብቅ በፍጥነት አነጋግረን መልስ የምንሰጥበት ሁኔታዎች አሉ። ሁለተኛ ራሳችን በአካባቢው ከሚገኙ የጸጥታ ኃይሎች ከነሱ ጋር በመነጋገር ቶሎ ወደ አካባቢው እንዲደርሱ በማድረግ እዛ ያለው ሁኔታ ምንድን ነው የተፈጠረውም ተብሎ በአስቸኳይ እንዲቆጣጠሩት አደጋ ሳያደርስ በሰው ህይወት በንብረት አደጋ ሳያደርስ ቶሎ በፍጥነት እንዲቆጣጠሩት የማድረግ ስራ ነው የምንሰራው። የሚንዛዛ ስራ በእኛ ጋር የሚንዛዛ ማነው መረጃ እኛ ጋር ያለው እኛ ጋር መረጃዎች ራሳችንም ወደ ታች ወርደን እስከ ግለሰብ የጸጥታ ኃይልም ይሁን ማህበረሰቡም ይሁን የክልሉ ፖሊስም ይሁን እነሱ ጋር አግኝተን መረጃውን አምጥተን በአካባቢው ያለ የፌዴራል ፖሊስ የጸጥታ ኃይል ካለ ለነሱ በመንገር ወይ ራዝ የክልሉ የጸጥታ ኃይል የሚመለከተው ከሆነ ለክልሉ የጸጥታ ኃይል እነሱ እንዲቆጣጠሩት ቶሎ እንዲደርሱላቸውና በህይወትና በንብረት ላይ አደጋ ሳይደርስ የምንቆጣጠርበት ሁኔታ ላይ በእኛ በጣም ፈጣን ነው። ህዝቡ የጸጥታን በተመለከተ ወይም የድረሱልኝ ጥሪ ፖሊስ ሊረዳቸው የሚፈልጉትን ጥያቄ ወደ እኛ ካቀረቡ እኛ በቀጥታ በፌዴራል ፖሊስ እና ከአዲስ አበባ ፖሊስ ጋር ጥምር ነው ስራችን። በአካባቢያቸው ላይ ያጡትን ሰላም ሌሊት ላይ ሊሆን ይችላል፣ ቀን ላይ ሊሆን ይችላል። የሞባይል ቅሚያ፣ የተለያዩ ደረቅ ወንጀሎች ይፈጸማሉ አዲስ አበባ ላይ። እነዚህ የሚፈጸሙትን ደረቅ ወንጀሎች በናይት ላይ 24 ሰዓት የሚወጡ ተረኛ መኮንኖች አሉ። ተደጋጋሚ ደረቅ ወንጀሎች የሚበዛባቸው ቦታ ላይ የእኛ ፓትሮል የአዲስ አበባን ፖሊስ በእግረኛም በፓትሮልም እዛ አካባቢ ቅኝት የማድረግ ስራዎች እንሰራለን። ግለሰቦች የሚለዩ ከሆነ እነማን ናቸው የሚለውን ነገር ጠይቀን በአቅራቢያቸው ሄደው ከሰው ምስክር ይዘው ሄደው እነዛን ወንጀለኞች ለፖሊስ አሳልፎ የሚሰጡበትን ሂደት እንዲሄዱ ነው የምንጠቁመው። የዞን አመራሮች፣ ከየክልል አመራሮች፣ ከኮሚሽነሮች ጭምር ያሉ መረጃዎችን በመለዋወጥ ደረጃ ጥሩ የሆነ እንትና ያለ ግንኙነት ያለ እነሱም የደረሳቸውን መረጃ ማንኛውንም መረጃ ይሰጡናል። እኛም ደግሞ እነሱ ያላወቁት መረጃ ካለ
ጠቁመናቸው ያን ሁኔታ አጣርተው መፍትሄ የሚሰጡበት አቅጣጫ ነው ያለና ጥሩ የሆነ ግንኙነት አለ። በየትኛውም ቦታ ላይ ዲጂታል ስልኮቹ ከዲጂታል ሬዲዮኑ ጋር የሚያያዝበት ሂደት ኔትወርኪንግ ሲስተም ነው። በፊት በሪፒተር ነበር የምንጠቀመው። አሁን በኔትወርኪንግ ሲስተም እያሰፋን ነው። አሁን ባለን ኔትወርክ እንኳን በዚህ አሁን ያለው የሬዲዮ መጠቀሚያችን እስከ ደብረ ብርሃን በዚህ እስከ ዘዋይ እንደዚህ ይሄዳል። መስመሩን እየወጣን መስራት እንችላለን። በሬዲዮን መስራት እንችላለን። ከስልክ ውጪም ራሱ ወጥተን በአዲሱ ዲጂታል ሬዲዮን በዛ የመጠቀም ሂደቶች እስከ ቦርደር ድረስ የመሄድ አቅም አለው። ዘመናዊ ቴክኖሎጂ የታገዙ መሳሪያዎች፣ ስልኮች፣ ዳታዎች እየገቡ ወደዛ ሲስተም እየተቀየረ እንደሚሄድ ነው አሁን በቅድ ደረጃ ተይዞ ያለውና አጠቃላይ አስፍተን በየክልሎች ሁሉ እንትን አድርገን በደንብ አስፋፍተን የመቀጠል እቅድ እንዳለን ነው እየሰራን ያለ ነው። ዜጎች የመረጃ ጠቃሚነትን በመረዳት በየአካባቢያቸው የሚስተዋሉ የወንጀል ድርጊቶችን የመጠቆም ባህልን በማጎልበት ወንጀል በመከላከል ሚናቸውን ሊያሳድጉ እንደሚገባ ተጠቅሷል። መረጃን የምትሰጥ ከሆነ የጸጥታ ኃይሉ በሰውና በንብረት ላይ አደጋ ሳይደርስ ማስቀረት የሚችልበት የነበረ ጉዳይ ከዛ ጉዳት ከደረሰ በኋላ መረጃዎች የመምጣት ሁኔታ ነው ያለ። ይሄ መቀረፍ ያለበት ሁኔታ ነው። ነገር ግን በብዛት ይሄ ስልክ በተለይ የክልሎች ስልክ እና የ987ቷን ስልኳን በብዛት ስልክ ሰው ስለሚያውቀው መረጃ የመስጠቱ ብዙም እንደምንፈልገው ባይሆንም ጫናው ወደኛ ወደ መረጃ ሰራተኛው ነው የሆነ ያለ። ምክንያቱም ሁሉም ማህበረሰብ ይህንን ስልክ ካወቀው ወደኛ ተለብሎ ደውሎ መፍትሄ የሚገኝበት እድሉ ሰፊ ይሆናል። 987 ነፃ መስመር ነው። ማንም ሰው ቢደውል 5 ሳንቲም አይቆጥርም። ሌላ ያ እንኳን ቢዚ ቢሆንባቸው 2 የመስመር ስልኮች አሉ። 011 552 6303፣ 011 552 4077 እነዚህ የመስመር ስልካችን እና ነፃው መስመር 24 ሰዓት አመቱን ሙሉ ለሰከንድ በምንም ምክንያት ለአንድ ሰከንድ አይዘጋም። እና ማንኛውም የፖሊስን እርዳታ ለሚፈልግ ጥሪ ለሚፈልግ ማንኛውም ህብረተሰብ ደውሎ ቢጠይቀን ብዙ አይፈጅብንም ለመድረስ። አንዳንድ ፊልሞች ሲሰሩ ይህንን ስልክም እያካተቱ ህፃናትም እንዲያውቁት፣ ተማሪዎችም እንዲያውቁት፣ ማህበረሰቡም እንዲያውቀው እዛ ላይ ሌላም ስራም እየሰራበት ሁለተኛ እንደገና የፖሊስ ስልክን እያስተዋወቅ የምትሄድበት ሁኔታ ላይ በሰፊ ቢሰራበት ማህበረሰቡ ያውቀዋል የሚል ግምት አለ። የፌዴራል ስልክ ከማወቅ ይልቅ ህፃን ወይም ተማሪ ደግሞ የሆነ የሰው ብትጠይቁት የውጭ ነው የሚነግራቸው። ይሄ ቀጣይነት ያለው በሚዲያ ቢሰራበትና ከማህበረሰቡ አውቆ መረጃዎች ሰጥቶን ከመረጃው ደግሞ ማህበረሰቡ ከጸጥታ ስጋቶች አጠቃላይ እኛ ከምንሰራው ተጠቃሚ ይሆናል የሚል ግምት አለኝ።